የተከበራችሁ የፈታዲሊ ቤተሰቦች እንዴት ሰነበታችሁ? ለዕለተ ሮብ የምሽት መረጃ ይዘን ተገኝተናል። በቅድሚያ መረጃውን አስተዋውቅ። የፌደራል ከፍተኛ ባለስልጣናት ወደ ጎንደር እየገቡ መሆኑ ተሰማ። የአማራ ክልል መግለጫ የፈጠረው መደናገጥ ነውም ተብሏል። መግለጫ የፈጠረው ድንጋጤ ባለስልጣናቱን ለንግግር ማስላኩን የተመለከተ መረጃ ይዘናል። ጀነራል ታደሰ ወረደ በትግራይ ክልል እየተቋቋመ የሚገኘው ጊዜያዊ መንግስት የክልሉን ሉዓላዊ ግዛቶች በሙሉ ያስመልሳል ሲሉ ተሰሙ። ጉዳዩ ከአማራ ክልል ጋር የሚላተም ሆኖ ታይቷል። ነገርየው ባድመን ብሎም ወልቃይትንና ራያን የሚመለከት ነው። የጀነራሉን መግለጫ እንመለከታለን። ትጥቁን ያላስረከበው የህወሓት ታጣቂ ኃይል በሽፍትነት በአፋር ክልል እየተንቀሳቀሰ መሆኑ ታውቋል። በጦርነት ክፉኛ በተጎዳው የአፋር ክልል ለተፈናቃዩ በእርዳታ መልክ የተላከው ዱቄት በኩንታል እስከ 10 ሺህ ብር መሸጡም ያነጋገረ ሲሆን የህወሓት ታጣቂ ዝርፊያ እየፈጸመም ይገኛል። ዝርዝር መረጃ በጉዳዩ ይዘናል። በተያያዘ ህወሓት ከአማራ ክልል አስሮ ወደ ትግራይ ወሰዳቸውን ለመደበቅ እየሞከረ መሆኑ ተሰማ። ከ250 በላይ አማራ ተወላጆች ወዳልታወቀ ስፍራ ሊወሰዱ መሆኑን ቤተሰቦቻቸው አጋልጠዋል። ሙሉን መረጃ ከጥንቅራችን ይሰሙታል። ከሰሞኑ ስትበጠበጥ የሰነበተችው ወልቂጤ ከተማ ወደ ቀደመ ሰላሟ መመለሷን በጎ መረጃ ይዘናል። እንዲሁም ከባድ ወንጀል ፈጽሞ በፍርድ ቤት ውሳኔ የተገኘበትን መረጃ እናሰማለን። በዚህም ለአቅመ ሔዋን ያልደረሰች የ12 ዓመት ታዳጊ ወጣት በተክሊል ያገባው ሰውና ባሏን ያስገደለች ኢትዮጵያዊት አትሌት የተሰጣቸውን ፍርድ አክለናል። በቻናላችን በየዕለቱ የሚለቀቁት መረጃዎች ለእርሶም ሆነ ለወዳጅ ዘመዶ ተደራሽ እንዲሆን ቻናላችንን ላይክ፣ ሼርና ሰብስክራይብ በማድረግ አጋራችን ይሁኑ እንላለን። አሁን በቀጥታ ወደ ዝርዝር መረጃዎቻችን እንውሰዳለን። የፌዴራል ከፍተኛ ባለስልጣናት ወደ ጎንደር እየገቡ መሆኑ ተሰማ። የአማራ ክልል መግለጫ የፈጠረው መደናገጥ ነው ተብሏል። ብዙዎችን ያስገረመውና ከሌላው ጊዜ በተለይ ቆፍጠን ብሎ የተሰማው የአማራ ብልጽግና መግለጫ ተከትሎ የፌዴራልና ክልል ባለስልጣናት ስብሰባ ሊቀመጡ መሆኑን ፍንጭ ተሰምቷል። የአማራ ክልል በሰሞኑ መግለጫ ሁለት አካላትን ለችግሮች ተጠያቂ ያደረገ ሲሆን ማንነታቸው በግልጽ ባይቀመጥም ያለፈ ታሪክ ላይ ሙጭጭ ብለው አሁን ላይ በታሪክ የሚጋጩ እንዲሁም የነገ ተስፋችንን ለማጥፋት ሲል የገለጻቸው ናቸው። ክልሉ በዚህ ደረጃ ቆፍጠን ብሎ ያወጣው መግለጫ ከፌዴራል መንግስትና ከኦሮሚያ ክልል ባለስልጣናት ጋር ቅሬታ መፍጠሩን በግልጽ ያስመሰከረ ነው። አንዳንድ የዜና ምንጮች የደብዳቤው ምንጭ ከህወሓት ጋር የተገናኘ ነው ሲሉ፣ የአማራ ክልል መንግስት ጦርነቱ አልፋል፣ የምታሰለጥነውን የልዩ ኃይል ቁጥር ቀንስ፣ ስልጠና መስጠት አቁም መባሉን ተከትሎ ያወጣው መግለጫ ነው ይላሉ። ኢትዮጵያ ኦርቶዶክስ እምነት መነካት፣ ከኦሮሚያ የተፈናቃዮች ቁጥር ከክልሉ አቅም በላይ መሆኑ፣ ቀደም ሲል አቶ ሽመልስ ለሚዲያ ወጥተው የተናገሩት የሚያስቆጣ ንግግር ተጨማሪ መንስኤም እንደሆነ ይታመናል። ታዲያ ክልሉ ያወጣውን መግለጫ ተከትሎ የፈረጠመ ተቃውሞ በፓርቲው መኖሪያ ያሰጋው የፌዴራል መንግስት ባለስልጣናቱን ወደ ክልሉ እየላከ መሆኑ ተሰምቷል። ጋዜጠኛ መሳይ መኮንን ስለዚህ ጉዳይ ደረሰኝ ያለውን መረጃ በማህበራዊ ገጹ እንዲህ ሲል አስፍሮታል። የፌዴራል ከፍተኛ ሹማምንት ጎንደር መግባታቸው እየተነገረ ነው። ጠቅላይ ሚኒስትር አብይ ስለመኖራቸው እርግጠኛ አይደለሁም። ምናልባት እንደሚኖሩ ገምታለሁ። የትላንት በስቲያ የአማራ ክልል መግለጫ በብልጽግና መንደር መረበሽን የፈጠረ እንደሆነ ይነገራል። ባይረበሽ ነው የሚገርመው። ለማንኛውም የማዳፈን ስራ በማከናወን አንድ መስመር ይዘን ወጥተናል የሚል መግለጫ እንጠብቃለን። ማዳፈን እንጂ ማጥፋት የሚቻል አይመስለኝም። አሁን ካለው ሁኔታ አንጻር ካየነው ደግሞ ማዳፈኑ በራሱ በቀላሉ ይሳካል ብሎ የሚጠበቅ አይደለም። የሁለቱ የብልጽግና ልጆች ጸብ ለፓርቲው ህልውና አደገኛ ነው። የአንድ ወገን አይን ያወጣ ፍጹም የበላይነት እስካልቆመ ድረስ በእርግጥም ለማዳፈን የሚደረገው ሙከራ ተስፋ ያለው አይሆንም ሲል መረጃና አስተያየቱን አስፍሯል። በቀጣይ መረጃችን ታደሰ ወረደ ወልቃይትንና ባድሜን እናስመልሳለን አለ። በትግራይ ክልል እየተቋቋመ የሚገኘው ጊዜያዊ መንግስት የክልሉን ሉዓላዊ ግዛቶች ለማስመለስ ይሰራል ተባለ። ይህ የተገለጸው የጊዜያዊ መንግስት ኮሚቴ ከተለያዩ አካላት ጋር ውይይት ባካሄደበት ወቅት ነው። የኮሚቴው አስተባባሪ ጀነራል ታደሰ ወረደ እንደገለጹት የሚቋቋመው መንግስት ሉዓላዊ የትግራይ መሬትን የሚያከብርና የሚያስመልስ ይሆናል ብለዋል። ነገሩ በኤርትራ እጅ ያለችውን ባድሜንም ብሎም ወልቃይትንና ራያን የሚመለከት ነው። ጀነራል ታደሰ የትግራይ ሉዓላዊ ግዛቶች የሚሏቸውን ወልቃይትን ሲሆን፣ በተመሳሳይ የአማራ ክልል መንግስት ቀይ መስመር የሚለውም ይህንኑ ቦታ ነው። የአሁኑ የታደሰ ወረደ ማብራሪያ እንደሚጠቁመው ህወሓት እስከ ሞት ድረስ የታገለበትን ስልጣን በሚቋቋመው መንግስት ካገኘ በኋላ ትግሉን በወልቃይት ጉዳይ ለማደስ እንቅስቃሴ መጀመሩን ነው። በተጨማሪም በትግራይ የሚቋቋመው ጊዜያዊ መንግስት በቀጣይ ለፖለቲካ ፓርቲዎች የምርጫ ተሳትፎ ነጻነት የሚሰጥ ሊሆን ይገባል ሲሉም ጀነራል ታደሰ ወረደ ገልጿል። በጊዜያዊ መንግስት ምስረታ ዙሪያ የሚደረጉ ውይይቶች መገባደዳቸውን የገለጹት አስተባባሪው ከምንም በላይ አሁን ላይ የጊዜያዊ መንግስት መቋቋም ከመንግስት ሰራተኞች ደሞዝ ጋር የተያያዘ መሆኑን አስረድተዋል።
ለ20 ወራት ያለ ደሞዝ ያገለገሉ የቆዩት የመንግስት ሰራተኞች በመኖራቸው በትግራይ ክልል የሚቋቋመው ጊዜያዊ መንግስት በዚህ ላይ ትኩረት እንዲያደርግ እየተሰራ መሆኑ ተገልጿል። የሚቋቋመው ጊዜያዊ መንግስት በሁሉም አቅጣጫ ከትግራይ የሚሰበሰብና ሁሉንም የሚያሳትፍ እንደሚሆን የተገለጸ ሲሆን በአስቸኳይ እንዲቋቋም በውይይቱ የተሳተፉ አካላት ጥሪ አቅርበዋል። የጊዜያዊ መንግስት ኮሚቴው ከዚህ ቀደም ከተለያዩ የፖለቲካ ፓርቲዎችና ምሁራን ጋር መወያየታቸው ይታወሳል። በሌላ መረጃ የሸፈተው የህወሓት ቡድን በአፋር እየተንቀሳቀሰ ነው። በአፋር ክልል የእርዳታ ዱቄት በኮንትሮባንድ በኩንታል እስከ 10 ሺህ ብር እየተሸጠ ነው። ትጥቁን ሳያስረክብ የሸፈተው የህወሓት ታጣቂ አፋር በረሃን ተገናርጎ ጥቃት እየሰነዘረም ነው። በአፋር ክልል በጦርነቱ ለተጎዳውና ለተፈናቀለው ህዝብ በእርዳታ መልክ የሚላከው ዱቄት ብሎም ሌሎች ቁሳቁሶች በኮንትሮባንድ እየተቸበቸቡ መሆኑ ታወቀ። በዚህም በዛሬው ዕለት ሪፖርተር ባሰራጨው ዘገባ መሰረትም ወደ ክልሉ ለእርዳታ የሚላኩ መሰረታዊ አፋጣኝ እርዳታ ምግቦችና ብርድ ልብሶች በገበያ ውስጥ በኮንትሮባንድ እየተሸጡ ይገኛሉ። ላብነትም የእርዳታ ዱቄት በኩንታል 10 ሺህ ብር የሚሸጥ ሲሆን ለህፃናት የተላከ አልሚ ምግብም በኮንትሮባንድ ገበያ እየተሸጡ መሆኑንም ዘገባው አክሏል። በተለይ በወረዳና ዞን ደረጃ ያሉ አስተዳዳሪዎች በዚሁ ሽያጭ ዙሪያ በስፋት ተሳታፊ መሆናቸው ተነስቷል። ይሁን እንጂ በዚሁ ዙሪያ ጉዳዩን ለማጣራት ሞክሬ አስተዳዳሪዎች ምላሽ ከመስጠት ተቆጥበዋል ሲል ሪፖርተር አመልክቷል። አቶ ሲራጅ ሙሳይ አፋር ክልል የሰብአዊ እርዳታዎች አስተባባሪ በክልሉ እርዳታ ያልደረሰው አንድም ተፈናቃይ የለም ሲሉ ነግረውኛል ብሏል ሪፖርተር። በመንግስት በዓለም ምግብ ፕሮግራምና ሌሎች የእርዳታ ሰጪ ድርጅቶች የወጣ ሁሉም እርዳታ ከማከማቻ ወጥቶ እየተሰጠ ነው። እስካሁን ለአምስተኛ ዙር አስተላልፈናል። በኮታው መሰረት ያልደረሰው የለም። ችግርም ካለ የሚኖረው በዞን ወይም በወረዳ ደረጃ ሊሆን ይችላል ሲሉ አቶ ሲራጅ መናገራቸውን ዘገባው አክሏል። ከዚህም በተጨማሪ በአፋር ክልል በአብዓላ ዙሪያ በትግራይና አፋር አዋሳኝ ድንበሮች በሽፍቶች ጥቃት ምክንያት ተፈናቃዮች ወደ ቀያቸው መመለስ ያልቻሉ መሆኑም ታውቋል። ቀደም ያሉ መረጃዎች እንደሚያመለክቱት ከሆነ የህወሓት ታጣቂዎች ትጥቅ ፈተው ተሃድሶ በመውሰድ ወደ ተለመደው ማህበራዊ ህይወታቸው ከመመለስ ይልቅ በአሁኑ ሰዓት በተለይ በአፋርና በትግራይ አዋሳኝ አካባቢዎች ወደ ተራ ሽፍታነት ራሳቸውን እያደራጁ ነው። ከዚሁ ጋር በተያያዘም አፋርንና ትግራይን በሚያዋስኑ አካባቢዎች ያሉ የጦርነቱ ተፈናቃዮች ከሰላም ስምምነቱ በኋላም ወደ ቀያቸው መመለስ አልቻሉ። በሰሜን ኢትዮጵያ በነበሩት የመጀመሪያና ሁለተኛ ዙር ጦርነቶች የህወሓት ታጣቂዎች ዋነኛ መተላለፊያ በነበረችው የሙርጋ ቀበሌና ሌሎች የአብዓላ አካባቢዎች የተፈናቀሉት እነዚህ ዜጎች እስካሁን በአካባቢው ሽፍቶች ስላሉ ወደ ቀያቸው መመለስ እንዳልቻሉ መግለጻቸውን ሪፖርተር አክሏል። ቤቶች በሙሉ በጦርነቱ ጊዜ በታጣቂዎች ተቃጥለዋል። ወደዚያም እንዳንመለስ በአፋርና ትግራይ አዋሳኝ አካባቢዎች እስከ 5 ኪሎ ሜትር ድረስ ሽፍቶች ስላሉ ህዝባችን በፍርሃት ነው በመጠለያ ያለው ሲሉ የተፈናቃዮች አስተባባሪና የግብርና ሰራተኛ አቶ አሊዳማ ነግሮኛል ሲልም ሪፖርተር በዛሬው ዕለት በዘገባው አሰራጭቷል። ተፈናቃዮቹ በጦርነቱ ጊዜ እስከ ኤርታሌ ድረስ ተሰዶ የነበረ ሲሆን ጦርነቱ ለጥቂት ወራት ሲቆም ለመመለስ ቢሞክሩም እስካሁን ከአብዓላ ከተማ በቅርብ በሚገኙ መጠለያ ቦታዎች ተሰብስበው እንዳሉ ገልጸዋል። ይህም ወደ ቀደመው ቀያቸው ለመመለስ አሁንም የጸጥታ ስጋት በመኖሩ ነው ብለዋል። በቀጣዩ መረጃችን ህወሓት ያሰራቸውን የአማራ ተወላጆች ወደ ሌላ ስፍራ እያዛወረ ነው። ከ250 በላይ የአማራ ተወላጆች ወዳልታወቀ ስፍራ ሊወሰዱ መሆኑን ቤተሰቦቻቸው አጋለጡ። ህወሓት ወደ አማራ ክልል ገብቶ በነበረበት ወቅት ወደ ትግራይ ክልል በኃይል ከወሰዳቸው በርካታ የክልሉ ተወላጆች መካከል በማይጨው ታስረው የሚገኙ ከ250 በላይ ሰዎችን ወዳልታወቀ ቦታ ሊወስዳቸው መሆኑን ቤተሰቦቻቸው ለዜና ምንጩ ገልጸዋል። ታሳሪዎቹ የአማራ ተወላጆች ሆነው የልዩ ኃይል አመራርና አባላት የሆኑ የመከላከያ ሰራዊት አባላት የነበሩ ሚሊሻዎች፣ ወጣቶችና ሌሎች ንጹሐን ናቸው የተባለ ሲሆን የህወሓት ታጣቂዎች ከማይጨው ሊወጡ በመሆኑ የታሰሩትንም ወደ ሌላ ቦታ ለመውሰድ ማቀዳቸው ተሰምቷል። የታሳሪ ቤተሰቦች ማይጨው ድረስ በመሄድ ስንቅ እንደሚያቀብሏቸው የተናገሩ ሲሆን ከዚህ በኋላ ወዳልታወቀ ቦታ ከወሰዷቸው በምግብ እጦት ብቻ ህይወታቸውን ያጣሉ ሲሉ መስጋታቸውን ገልጸዋል። ምናልባትም በርካታ የአማራ ተወላጆች በግፍ ታስረው ወደሚገኙበት ዴላ ወደሚባል ቦታ ሊወስዷቸው እንደሚችሉ የጠቀሱት ቤተሰቦች ህወሓት የፖለቲካ እስረኛ የለም ሲል ቢሰማም የእኛን ወገኖች በዚህ ልክ እያሰቃየ መሆኑን ህዝብ ሊያውቀው ይገባል ብለዋል። ከአላማጣ በህወሓት ታጣቂዎች የተወሰዱ 15 የሚደርሱ አመራሮች ትግራይ ክልል ውስጥ ታስረው እንደሚገኙም ተሰምቷል። አዲጎሹ በሚባል ቦታም 50 የሚጠጉ የአማራ ተወላጆች ታጉረው ይገኛሉ ተብሏል። እንዲሁም ሳምሬ የሚባል ቦታ ደግሞ በጦርነቱ ወቅት የህወሓት ታጣቂዎች ከሸዋሮቢ ሲመለሱ የወሰዷቸው ቁጥራቸው የማይታወቅ በርካታ የአማራ ወጣቶች በማይታወቅ ሁኔታ ታስረው እንደሚገኙ ተነግሯል። ስለሆነም ያለ አግባብ በማንነታቸው እየተሰቃዩ ያሉ በርካታ የአማራ ተወላጆች የሰላም ስምምነቱ አንድ አካል ተደርገው የማይፈቱ ከሆነ በቆቦ በኩል አድርጎ ወደ ትግራይ የሚገባ ምንም ነገር እንዳይኖርና ሌሎች እርምጃዎችን ለመውሰድ የአካባቢው ህዝብ እያሰበ መሆኑንም ከመረጃው ተሰምቷል። የህወሓት ታጣቂዎች ራሳቸው ባዘጋጁት የበረሃ ህግ የአማራ ተወላጆች ላይ ከ11 ዓመት ጀምሮ እስከ ዕድሜ ልክ እስራት፣
እንዲሁም በገንዘብ ከ150 ሺህ ብር በላይ ቅጣት በመጣል ከፍተኛ የሰብአዊ መብት ጥሰት እየፈጸሙ መሆናቸውን የታሳሪዎች ቤተሰቦች አክለው ተናግረዋል። ህወሓት ይህ እንዲታወቅበት ስለማይፈልግ እንዲሁም በአንዳንድ ጉዳዮች ላይ ለመደራደር ታሳሪዎችን ከመልቀቅ ይልቅ ወዳልታወቀ ቦታ ለመውሰድ ይሞክራል ያሉም ሲሆን በተለይ አማራ ክልል መንግስትና የፌዴራል መንግስት በአሰቃቂ ሁኔታ ውስጥ ላሉት ቁጥራቸው በውል ለማይታወቅ የአማራ ተወላጆች መፍትሄ መፈለግ እንዳለባቸውም አሳስበዋል። በቀጣይ መረጃችን ወልቂጤ ከተማ ወደ ቀደመ ሰላማ ተመለሰች። ከንጹህ መጠጥ ውሃ አቅርቦት ጋር በተያያዘ ሰላማዊ ሰልፍ በወጡ ነዋሪዎች ላይ የጸጥታ ኃይሎች በከፈቱት ተኩስ ሰዎች መሞታቸውን ተከትሎ ጥረት ውስጥ የነበረችው ወልቂጤ ከተማ በዛሬው ዕለት ወደ አንጻራዊ ሰላማዊ ተመለሰች መሆኑ ታወቀ። በወልቂጤ ከተማ ሰላማዊ ሰልፍ በወጡ ነዋሪዎች ላይ ጸጥታ ኃይሎች አድርሰውታል ከተባለው ጉዳት በኋላ ለተከታታይ 6 ቀናት መደበኛ እንቅስቃሴ ተቋርጦ ነበር የቆየው። በተለይም ገዳዮች ለፍርድ ይቅረቡልን ከሚለው ጥያቄ ጋር ተያይዞ ተቃውሞ በርትቶ ቆይቷል። ከዚሁ ጋር በተያያዘም የከተማዋ ነዋሪ የቤት መቀመጥ አድማ አድርጎ የነበረ ሲሆን ትላንት የካቲት 14 ቀን 2015 ዓ.ም ጉዳት የደረሰባቸው ዜጎችን ቤተሰብ፣ የሀገር ሽማግሌዎችና ከመንግስት አመራሮች የተውጣጡ ኃላፊዎች በአንድ ላይ በተፈጠረው ጉዳይ በጥልቅ መወያየታቸው ታውቋል። ተጠያቂዎችን ለህግ ለማቅረብና ለችግሮችን መፍትሄ እየተሰጠ እንደሚገኝ የተገለጸ ሲሆን ከውይይታቸው በኋላ ዛሬ የካቲት 15 ቀን 2015 ዓ.ም በወልቂጤ ከተማ መደበኛ እንቅስቃሴ ተጀምሮ ሁሉም የንግድ ሱቆች ተከፍተው አገልግሎት እየሰጡ ይገኛሉም ተብሏል። ወደ ቀጣይ መረጃ አለፍ። የ12 ዓመት ታዳጊ ህፃንን በተክሊል ያገባው ወጣት በመጨረሻም ተፈርዶበታል። በምስራቅ ጎጃም ዞን በግንደወይን ከተማ አስተዳደር የ12 ዓመት ህፃን ልጅ ላይ የጋብቻ ስነ ስርዓት በፈጸመው የበርካቶች መነጋገሪያ ሆኖ የቆየው የ28 ዓመቱ ዲያቆን በመጨረሻም ጉዳዩ በህግ ታይቶ ስር የተበየነበት መሆኑ ታወቀ። ይኸው የ12 ዓመት ህፃን ልጅ ላይ ጋብቻ ስነ ስርዓት የፈጸመውና ብዙዎችን ጉድ ያስባለው ወጣት ዲያቆን ጌታቸው አለልኝ የሚባል ሲሆን በዚህም ለአቅመ ሔዋን ካልደረሰች ታዳጊ ህፃን ጋር ጋብቻ በመፈጸም በሚል የአንድ ዓመት ከ8 ወር እስራት የተፈረደበት መሆኑን በየንቻ ሲሶ እነሴ ወረዳ ፍትህ ቢሮ አስታውቋል። ተከሳሽ ዲያቆን ጌታቸው አለልኝ አግባብ ባለው የቤተሰብ ህግ ከተፈቀደ ውጪ ለአካለ መጠን ያልደረሰች ልጅ ለማግባት በማሰብ ጥር 6 2015 በግምት ከሌሊቱ 11 ሰዓት ሲሆን በግንደወይን ከተማ አስተዳደር 01 ቀበሌ ልዩ ቦታው አርሴማ ቤተ ክርስቲያን ውስጥ የግል ተበዳይ 12 ዓመት ህፃንን በተክሊል ጋብቻ ወይም በሃይማኖት ስርዓት ያገባት መሆኑ ተገልጿል። በዚህም ተከሳሽ በፈጸመው ለአካለ መጠን ያልደረሰችን ልጅ ማግባት ወንጀል አቃቤ ህግ የሰውና ጋብቻው ሲፈጸም የሚያሳይ የፎቶ ማስረጃ በማያያዝ ክስ መስርቶ ተከሳሽም የአቃቢ ህግ ክስ በችሎት ተሰጥቶትና ተነቦለት ክሱን እንዲረዳው ከተደረገ በኋላ ወንጀሉ መፈጸሙን አምኖ ነገር ግን ህፃናትን ማግባት በቤተ ክርስቲያን ህግ የተፈቀደ ነው፣ ወንጀል አይደለም በማለት ተከራክሯል። ፍርድ ቤቱም የህግ ምስክሮችንና አግባባዊ የህግ አንቀጾችን አጣቅሶ ሰምቶ ብይን የተሰጠ ቢሆንም የቀረቡት መከላከያ ምስክሮች የአቃቢ ህግ ያቀረበውን ማስረጃዎች ባለማስተባበላቸው በቀን የካቲት 13 2015 በዋለው ችሎት ተከሳሹንና ሌላውን የህብረተሰብ ክፍል ያስተምራል ተብሎ የታሰበውን የአንድ ዓመት ከ8 ወር ቅጣት ውሳኔ የተላለፈበት መሆኑ ታውቋል። በሌላ የወንጀል መረጃ ባሏን ያስገደለች ኢትዮጵያዊት አትሌት ዕድሜ ልክ ተፈረደባት። እኔና ቤተሰቤ እንዳይሳካልን ያስጠነቁላል በሚል ባሏን ያስገደለችው አትሌት በሱሳዶ በሪዮ ኦሎምፒክ ኢትዮጵያን ወክላ ስትወዳደር ትታወቃለች። በተጨማሪም በለንደንና በቤጂንግ በተካሄዱ የዓለም አትሌቲክስ ሻምፒዮናዎች ላይ በ1500 ርቀት ኢትዮጵያን የወከለች ናት። በሱ የቀድሞ አትሌት ከነበረው ተሻለ ታምሩ ጋር ከ8 ዓመት በላይ ለሚሆን ጊዜ በሰንዳፋ ከተማ 01 ቀበሌ ሶላር ፋብሪካ ወይም ጎማጣ የሚባል ቦታ አብረው በትዳር ቆይታለች። ሆኖም ባለፈው ዓመት ነሐሴ 8 ምሽት ላይ የበሱ ባለቤት ተሻለ በመኖሪያ ቤት ውስጥ ተገድሎ ተገኝቷል። የሰንዳፋ በኬ ከተማ አስተዳደር ጠቅላይ አቃቤ ሕግ ስለ ጉዳዩ ሲገልጹ ግድያ የተፈጸመው አትሌቷ ከሻሸመኔ ከተማ በገንዘብ ገዝታ አምጥታቸዋለች በተባሉ ግለሰቦች እንደሆነ ይናገራሉ። እንደ አቃቢ ህግ አቶ አየለ ከሆነ በዚያ ምሽት ባል ተሻለ ውጭ ቆይቶ 2 ሰዓት አካባቢ ቤት ከገባ በኋላ ሳሎን ተቀምጦ የእጅ ስልኩን በሚነካካበት ወቅት እነዚህ በገንዘብ የተገዙ ሰዎች ከተደበቁበት ወጥተው በብረት መትተውና በስለት ወግተው ግድያውን ፈጽመዋል። በዚህም የተነሳ ሟች ወዲያውኑ ህይወቱ ያለፈ ሲሆን ከዚያም ግድያውን በመተባበር የፈጸሙት ግለሰቦች የሟችን አስክሬን አውጥተው መንገድ ላይ ጥለውታል። ጠቅላይ አቃቢ ህጉ ሚስት ደግሞ ከእሷ ጋር ከሚኖር ወንድሟ ጋር እንዲሁም ከቤት ሰራተኛዋ ጋር በመተባበር ቤት ውስጥ የፈሰሰውን ደም አጸዱ፣ የሶፋውን ጨርቅ አውጥተው አጥበው የሟችን ልብስና ደም የነካውን ምንጣፍ ሰብስበው መደበቃቸውን አትሌት በሱ የእምነት ክህደት ቃል በሰጠችበት ወቅት መናገሯን ገልጸዋል።
በግድያ ወንጀል ውስጥ በሱና ከእርሷ ጋር የሚኖር ወንድሟ እንዲሁም ከሻሸመኔ ሁለት ተጠርጣሪዎችን ያመጣው ሌላ ወንድሟን ጨምሮ በአጠቃላይ አምስት ሰዎች ተሳትፈዋል። ባል ከተገደለ በኋላ ከሻሸመኔ የመጡት ተጠርጣሪዎችና አንድ ወንድሟ የዚያን ሁለት ምሽት አምልጠው ጠፍተዋል። ከዚያ በኋላም ቀድሞ አብሯት የሚኖረው ወንድሟና እርሷ ቤት ውስጥ ቆይተው ሟች ወደ ቤት እንዳልገባ ለወዳጆቻቸው እየደወሉ ሲናገሩ ነበር የተባለ ሲሆን፣ መንገድ ላይ የሟች አስክሬን ተጥሎ ከተገኘ በኋላ መረጃ የደረሰው ፖሊስ ምርመራውን ከባለቤቱ አትሌት በሱ ነበር የጀመረው። ወንጀሉ እንደፈጸመች አምና አሁን ፍርድ ተሰጥቷታል። አትሌት በሱ ባለቤቷን ለምን እንዳስገደለችው በተናገረችበት ወቅትም እንዳይሳካልን በቤተሰቤ፣ በእናቴ፣ በወንድሞቼና በእኔ ላይ ያስጠነቁላል የሚል ምክንያት አቅርባለች። ጉዳዩን ሲመለከት የቆየው የፊንፊኔ ዙሪያ ከፍተኛ ፍርድ ቤት በጥር 9/2015 የዕድሜ ልክ እስራት ውሳኔውን በእርሷና በወንድሟ ላይ አስተላልፏል። በመጨረሻው መረጃችን 13 ኢትዮጵያውያን በነብር ንክሻ ጉዳት ደረሰባቸው። በሃላባ ቁሊቶ ከተማ በነብር ጥቃት 13 ሰዎች ለጉዳት ተዳረጉ። በከተማ አስተዳደሩ ዞቤ ቻሜ ቀበሌ ልዩ ስሙ 6 ኪሎ በሚባለው አካባቢ ከየት እንደመጣ ያልታወቀ ነብር 13 ሰዎች ላይ ከባድና ቀላል ጉዳት ማስከተሉን ከቁሊቶ ከተማ አጠቃላይ ሆስፒታል የተገኘው መረጃ ያመለክታል። ነብሩ በከተማው ፖሊስ አባላትና ማህበረሰብ ጥረት ከቀኑ 7 ሰዓት ገደማ የተገደለ ሲሆን ተጎጂዎችም በቁሊቶ አጠቃላይ ሆስፒታል የሕክምና እርዳታ እየተደረገላቸው ይገኛል። የከተማ አስተዳደሩ ጸጥታ መዋቅር ከአካባቢው ህብረተሰብ ጋር በመተባበር ነብሩን በመግደል ሊያስወግዱት ችለዋል። የከተማው ሰላምና ጸጥታ ጽህፈት ቤት ኃላፊ አቶ ካይሮ ሐምዲኖ የአካባቢው ማህበረሰብ ላደረገው የላቀ ትብብር ምስጋና አቅርበዋል። ጉዳት የደረሰባቸው አካላት በአሁኑ ወቅት በሃላባ ቁሊቶ አጠቃላይ ሆስፒታል ሕክምና እየተደረገላቸው ይገኛል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።